Oh, Jesus. Oh. Oh, God. Okay, guys, we gotta get off the roof. These are coming down right next to us here. Please do, Jim. Please do. በሁለቱ የመካከለኛው ምስራቅ ብርቱ የጦር ባለቤቶች እስራኤልና ኢራን መካከለ የተፈጠረው ውጥረት በአጸፋ ምላሽ ወታደራዊ ዛቻ ታጅቦ ለግል ጦርነት ቅጽበትን እየጠበቀ እንደሚገኝ ካለው ሁከት አንጻር ለመረዳት አያዳግተም። የቴህራንና የቴል አቪቭ ሰጥ አገባ በዋሽንግተን ፖለቲካዊና ወታደራዊ ፍላጎት ልክ ተባብሶ ከቀጠለ መካከለኛው ምስራቅን ያወድመዋል፣ ዓለምንም በተመሳሳይ ከነዳጅ እስከ ቀይ ባህር ድረስ ያውካታል። ጦርነቱ በመካከለኛው ምስራቅ ያለ ኃይልን ያጋየዋል። የአልጀዚራው የፖለቲካ ተንታኝ ሮም ቢሻራ ሐሳብና ስጋቱ ነው። እስራኤል ለኢራን ምላሽ የመስጠቷ ነገር ግልጽ ነው። የበርካቶች ጥያቄ ግን አጸፋው ምን ሊሆን ይችላል የሚለው ሆኗል። ጽዮናውያኑ በአያቶላዎቹ ላይ አጸፋ ለመስጠት ጠረጴዛው ላይ አሉን ከሚሏቸው አማራጮች ውስጥ ከቴህራን የኒውክሌር ጣቢያዎች እስከ የነዳጅ ማጣሪያዎች፣ ከኢራን አብዮታዊ ዘብ አባላት እስከ የተመጠነ የኢራን ወታደራዊ ሀብቶች ናቸው። ይህ ሲሆን ደግሞ ቴህራን የራሷ ምላሽ መስጠቷ ለሶስተኛ ጊዜ አይቀርምና ውጥረቱ ውስብስብ ሆኖ ቀጠለ ማለት አይደለም ወይ የሚል ምላሽ አጣውን ግራ አጋቢ ጥያቄ ለይስሙላ ያህል የመንግስታቱ ድርጅት ቁልፍ ሰዎች እነ ጉተሬዝን ጨምሮ ይጠይቁታል። ከእስራኤል በኩል ያለው ጥቃት የመሰንዘር አካሄድ በጠቅላይ ሚኒስትር ቤንያሚን ኔታንያሁ፣ በቀድሞ ጠቅላይ ሚኒስትር ናፍታሊ ቤኔት፣ በጦር ቃል አቀባዩ ዳንኤል ሃጋሪና በመከላከያ ሚኒስትሩ ዮአፍ ጋላንት ተረጋግጧል። አሜሪካ ጦርነቱ እንዳይቀሰቀስም እንዲቀሰቀስም ሚናዋ የጎላ በመሆኑ ዓለም ዋሽንግተን ላይ ሳይቀር ጫና መፍጠር አለባት በሚባልበት ሰዓት ፕሬዚዳንት ጆ ባይደን ግራ አጋቢ ቢሆንም እስራኤል የኢራን ኒውክሌር ጣቢያዎችን እንድትመታ ግን አንደግፈውም ብለዋል። ኢራን ያው ከዚህ ውጪ ኢራን ላይ ጥቃት መሰንዘር ራሷን እንደ መከላከልን ቆጥረዋለን ነው ትርጓሜው። ኢራንም ከነካችሁ እንመታችኋለን በሚል ሞግዳባችኋለን። ምንም ምርጫ አልነበረንም። ምርጫችን አጸፋዊ ምላሽ መስጠት ነው። እስራኤል መልሼ አጠቃለሁ ካለች የሚጠብቃት ከዚህ የባሰ አጸፋ ነው። ያች በተለይም የኢራን ቁድስ አሊያም ቅዱስ ኃይል የቴህራን መንግስት የጀርባ አጥንት ተደርጎ ይወሰዳልና በእስራኤል ላይ ጥቃት ለመሰንዘር ሰዓታት ሲቀሩ ለእስራኤል የምንሰጣት ምላሽ የከፋ ነው ማለቱ ይህኑ የሚያሳይ ሊሆን ይችላል። ቁድስ ኃይል ተቀዳሚ ስራው በእጅ አዙር ጦርነትን መደገፍ ሲሆን ተልእኮ እስራኤልን ከምድረ ገጽ ማጥፋት እንደሆነ ይታወቃል ተብሏል። ኢራን ኢንተርናሽናል እንዳስነበበው የኢራን አብዮታዊ ዘብ አይአርጂሲ ቁልፍ ወታደራዊ መሪና ምክትል የፖለቲካ ጉዳዮች ኃላፊ ከጦሩ አባላት ጋር በሰሜን ምዕራብ ኢራን ቃዝቪን ግዛት ሲመክሩ ይህን እስራኤልን ማውደም ሀሳብ መክረውበታል። ከአብዮታዊ ዘቡ ጋር የሚሰራው ጃቫን ኦንላይንም ይህኑ አረጋግጧል። ለዚህም ነው በሄዝቦላ መሪ ሀሰን ነስረላ፣ በሐማስ መሪ እስማኤል ሃኔህ፣ በአብዮታዊ ዘቡ ጓድ አዛዥ አባስ ኒል ፎርሻን ግድያ ሳቢያ በእስራኤል ላይ የተቃጣው ጥቃት በ110 ባለስቲክና 30 ክሩዝ ሚሳይሎች ላይ ብቻ አይወሰንም የሚሉን። ምንም እንኳን ዛሬ ሁኔታዎች በእስራኤል ጦር ጥቃት ልክ ይለጠጣሉም ይጠባሉም ቢባልም ሊያጠፉን ከሚፈልጉ የኢራን አጣማሪዎች ጋር ከፍተኛ ጦርነት ላይ ነን። ይህ ፈጽሞ ሊሆን አይችልም። ምክንያቱም በጋራ ቆመን በፈጣሪ ገዛ አንድ ላይ ሆነን እናሸንፋቸዋለንና። በእስራኤል ላይ ጥቃት ከመሰንዘሩ በፊት ቁድስ ኃይል ጠንካራ አቋሙን ማሳየቱም ውጥረቶች መልካቸውን እየለወጡ ሊሄዱ እንደሚችሉ ፍንጭ ሰጭ ነው። የኢራን ሁለንተናዊ መሪ አሊያም የበላይ ጠባቂ አያቶላ አሊ ሐምኒ እስራኤል ሳትቀጣ ትቀራለች ብላችሁ ፈጽሞ እንዳታስቡት ካሉ በኋላ በቀጥተኛ ትእዛዛቸው ቴል አቪቭ መመታቷ መካከለኛው ምስራቅ ውጥረቱ ሊባባስበት እንደሚችል አመላካች ተደርጎ ይወሰዳል። ኢራን በእስራኤል ላይ የወሰደችው እርምጃ አቅምን ለማሳየት ይህን ማድረግ እንችላለን፣ ከዚህ በኋላ እስራኤል በመካከለኛው ምስራቅ እንዳሻት መሆን አትችልም ከማለት ያለፈ ቴህራን በደጋፊዎቿ ፊት ደካማ ሆና ላለመታየትም ነው። ለዚህም ነው እስራኤል ጥቃቱ ከመድረሱ በፊት በአሜሪካ ሚሳይሎች ወደ እስራኤል አቅጣጫ እየመጡ ሳይሆን አይቀርም የሚል የማንቂያ መልእክት ሳይደርሳት አልቀረም የሚሉ መረጃዎች ከግራም ከቀኝም የሚወጡት። ኢራን ላውንችድ ላርጅ ስኬል አታክ። ኢራን መጠነ ሰፊ ጥቃት ሰንዝራብናለች። ከ180 በላይ ባላስቲክ ሚሳይሎችን ተጠቅማ ከኢራን ወደ እስራኤል ግዛት ቀጥታ አስወንጭፋለች። የተወሰነው በማዕከላዊ እስራኤል፣ ሌላው ደግሞ በደቡባዊ እስራኤል ጥቃት አድርሷል። አብዛኛው ግን መክኗል። The majority of the incoming missiles were intercepted. የእስራኤል ጦር ቃል አቀባይ ሪር አድሚራል ዳንኤል ሃጋሪ በፈለግኑ ቦታና ሰዓት በምርጫችን ምላሹ እጃችን ላይ ነው ማለታቸውም ይታወሳል። የቀድሞው የእስራኤል ጠቅላይ ሚኒስትር ናፍታሊ ቤኔት አሁኑኑ የኢራንን የኒውክሌር ጣቢያ ኢላማ አድርገን እንመታለን፣ ይህን ለማድረግ ምክንያቱም አለን፣ መሳሪያውም አለን። ዛሬ ደግሞ ሄዝቦላም ሐማስም ደክመዋል። የኢራን የእጅ አዙር ኃይሎች መዳከማቸው ደግሞ ቴህራንን ለጥቃት አጋልጦታል በሚል ሁኔታውን ለማሳየት ሞክረዋል። ከእስራኤል በኩል ውጥረቱን ለማርገብ የሚሰራ እስካልኖረ ድረስ ጦርነቱ ቀጣይነት ይኖራል
ይኖራል የሚባለውም ከዚህ አይነቱ የስጋት መለኪያ አንጻር ነው። የናታንስ ዩራኒየም ማበልጸጊያና የኢስፋሃን ኒውክሌር ቴክኖሎጂ ማዕከል የእንዲህ አይነቱ የእስራኤል ኢላማ ሰለባ ሊሆኑ ይችላሉ። ለአመታት የእስራኤል መሪዎች አይናቸውን ሳያነሱ ሲከታተሏቸው የነበሩ ናቸው። በእርግጥ የአሜሪካው ፕሬዚዳንት ጆ ባይደን እስራኤል የኒውክሌር ጣቢያዎችን ኢላማ እንድታደርግ አንደግፍም ብለዋል። የኢራን ማብላያዎች ከመሬት በታች ጥልቅ በሆነ መንገድ የተገነቡ በመሆናቸው ለእስራኤል የአየር ጥቃት በቀላሉ ላይጋለጡ ይችላሉ የሚል ትንታኔም ይሰጣል። ከሁለቱም ኃይሎች በኩል የሚወጡ መረጃዎች የስጋት ምንጭ ሆነዋል። ኢራን ከእስራኤል ጋር የአየር ክልል የሚጋሩ አገራት ጠላቶቻችን ናቸው ማለቷም ቀጠናዊ ውጥረትን ሊያባብሰው እንደሚችል ይነገራል። እንደነ ዮርዳኖስ ያሉ ሀገራትን ግምት ውስጥ ያስገባ ሊሆን ይችላል። በቅርቡ በሊባኖስ እያየነው ያለነው ሁከት ከጅምሩ እስራኤል ጥቃቱን ስትጀምር የነበረውና የፈራነው ነው። አሁን ተባብሷል። ኳታር ተኩስ አቁም እንዲደረግና ግጭቱን ለመቆጣጠር ጥራለች። በሌላ በኩል በኢራን ጥቃት የእስራኤል ቁልፍ የአየር ኃይል ሰፈር መመታቱን የሚያሳዩ የሳተላይት ምስሎች መሰራጨታቸው ኔታንያሁን ለአደገኛው በቀል ያነሳሳቸዋል ተብሏል። እስራኤል በሊባኖስ ዋና ከተማ መሃል ቤይሩት የአየር ጥቃት ማድረሷና 6 ሰዎች መገደላቸው፣ ወደ እስራኤል እንዳይገቡ ታግደው የነበሩት አንቶኒ ጉተሬዝ ኢራንን ማውገዛቸው፣ የካታሩ ኢሚር ሼክ ታሚም ቢን ሐማድ አልታኒም በቀጠናው እየሆነ ያለው ጅምላ ጭፍጨፋ ነው ማለታቸው የመካከለኛው ምስራቅን አስቸጋሪ የፖለቲካ ሁኔታ ያመላክታል። እስራኤል በሊባኖስ 8 ወታደሮቿን ማጣቷም ተሰምተዋል። በሌላ በኩል ኢራን ዘግተው የነበረው የአየር ክልሏን መክፈቷ የእስራኤል የቀድሞ የውጭ ጉዳይ ሚኒስትር ዳይሬክተር ጦርነት ሁሉንም ወገን ይጎዳል ማለታቸው ተስፋ እንዳለም ፍንጭ ሰጪ ያደርገዋል። This is a major attack. Jim Sciutto, this is obviously... It's a major attack.